ምስጋናኔ አበባዮሽ ለምለም አበባዮሽ ለምለም ከዶር ታድና ከዶፉ ድና የበቀለችው ጉልቻ አዳጣት ባሳደገችው ብሎ ዘፈነ ጀማ ዋረደኝ ሽማግሌ አልባ ልጄ ከሰሰኝ እኔን ሆነ ከቶንስ ማን ነው ቅንም ይፈርደኝ እላለው ቆሜ እንዳልስ እሳት እንዳሉጥ ብስናት ጊዜ አስልቼ ዘመን ቆጥሬ በኮኮብ ምሪት ስገባ ቤቴ ጎሽ ከማታውቀው እንጀራ እናቴ በትር ተርፌ ከዱር አልፌ ያቆምኩት ጎጆ የጠና ባላ ያለም ያድርግ ሳይባልለት በባልንጀራ ታፈ ንጉሱ ታዋጅ ነጋሪ የተገኘ ሊቅ አልጋ ወራሼ ወዲህ አራጄ ወዲህ ከሳሼ ቤቴን ሲኒዳት በያጉልቻ ቂሉ በኩሬ የዳኛዋቻ ቄሱ መነኩሴ ቀሪ ልጆቼ ኮኮብ ቀጥሬ ዘመን አስልቼ የገረኋቸው ምን አሉ ከቶ ልጄ ሲወጋኝ ካብራኬ ወጥቶ አንገት ማስገቢያ ቤት እስክሰራ የተሰለፈው ያ ባልንጀራ ድንቄም ቤት ብሎ እያሽሟጠጠ ባዘመመው ደፍ በነባር ስሜ እያለገጠ ይሁን ይደርሳል ጊዜ ይመጣል ልጆቼ ደጉ ይወጣል ክብሬ ብዬ የጓጓሁ ዘመን ቆጥሬ ይኸው ደረሰ ይኸው ደረሰ ዛሬን አቀኙን ምቀኛ ይፈር ብዬ ስጓጓ ቂሉ አፈረሰው ወቃው ከአፈር ከጎኔም ጎኔ ስስ ብልቴን የሁሉም መሪ ኩላሊቴን ተዳርኩለት የንጉስ ጠሪ አፍ የነበረ አዋጅ ነጋሪ ፍሬም አላጣው አምስት ወልጄ አንዱ ዳኛ ነው አንዱ መልከኛ አንዱ መነኩሴ አንዱ ካህን ቀዳሽ ነው አራሺ አምላክ ባለሟል ዜማ አሳማሪ ሰማይ ከምድር አነጋጋሪ በሳቅ እንዳጭድ ምስጋና ዘሪ መልከኛው መልኬ ቂሉ ምንከኔ በማጣት እጄ የተዳበሰ ባንጀት ተኝቶ የተላወሰ ደርሶልኝ አርፌን ሽሩሩ ያልኩለት እግር በመትከሉ የተደነኩለት ራሱን እንዲችል ልቤን አጥቼለት ቅርስና ጥሪቴ የተሟጠጠበት ደም እስከሚያወጣ የጠባውም ጡቴ እንዲያስቲ አፈረጥም የቦረቀባቱ ደሃይቱ ቤቴ ጎሰቆሉበት ስሜም አስጠላው እንዳይጠራበት ጀርባውን ሰጠኝ ረመረመኝ ኡአልል አልጮ መንደር አልጠራ በግርግሩ ገላጋይ አጥቂን ድምጼ እንዳይጠራ እኮ እንዴት እንዴት ራሴ ወልጄ አጥብቻ ዝዬ ያበላሁ ከእጄ ቂሉ አቃለለኝ ብላልኝ ባልኩት ጎኔን ሰበረኝ ይባላል እስቲ ወገን ይፍረደኝ በየት ሀገር ነው እናት በልጇ ፍርድ የምትጠይቅ ፍርዱ ቢመጣ ለእርሷን መትረፉን ከልምዷ ስታውቅ እንዲያነወጉ ብዬ ብታፈን ሁሉንም እችዬ አንገበገበኝ ጠና ጥቃቱ ባሰ ህመሜ እንደምን ልቁም እንዴት ላስመስል ውድቀቴን ጠሪ ጎረቤት መሃል ደህና ነኝ ለማለት ገበያ ብወጣ ከድምድሜን ገልጦ ገመና አሰጣ ቂሉ አላፈረም እናቴን ሰበርኳት ብሎ እየደነፋ አደባባይ ወጣ በነውሩ ሊያጌጥ ሰየጠነ ከፋ
ሞኝ እንኳን ባያፍር የሞኝ ዘመድ ያፍር ብዬ ብልክበት ያንታናሹን ዳኛ ሰው አይስማ ጋሼ ንፍሮንም ውሰድ እኛው ኑለኛ ድጋሜ ተቀቅል ዝም ብለህ ብላ ጠላት አይግባብን እኛ سنባላ አትረስ አትቀንጥስ የሚሻህን ውሰድ ከተማ ታቁማት ባክ አንዋረድ ሰድበህ ለሰዳቢ አሳልፋት ትስጣት ጎኗን አፍርሰሃል ስሙን እንኳን ተውላት ገመናዋን ከልል ብዙ ጠላት አለ ከጎረቤት ክልል በተከለቹ ዛፍ እየተጠለሉ ተብሩክ ውሃዋ እየተጠበሉ አይናቸው ደም ለብሶ የሚጠባበቋት ሽንቁሯን ናፋቂ ዙሪያዋ ስላሉ አንተ ያልከው ይሁን ብቻ ተለመነን ተገዘት በቃሉ ብሎ ቢለምነው ታናሽ ቢማልደው መነኩሴው ቢገስጥ ክብሩን አቃለለው አሻፈረኛ ለካፈርኩ አይመልሰኝ ይገባታል እጄ በትፈልግ ትካደኝ አትበለኝ ልጄ አለኝ እንደቀላል እንደርሱ ሆድ ብቻ መስሎታል አንጀቴ የተኛበት ማጠን ያደገበት ቤቴ ሊሂድ ሲል ሂድ ማለት መች ሺሎዋል ዋናትነቴ መለመን ወጉ ተገልብጦ በምራት ኃይማረኝ አለ ጎፈላብኝ ደረቱን ገልብጦ የደበኩለትን እራት እንዳሳጣኝ ጉልቼን ሰብሮ ልመና እንዳወጣኝ ስንት የተሻገረ ያልተሰበረውን ያልወደቀ ስሜን ለጠላት አዘራው በደቡብ በሰሜን በዘመን መባቻ ባበባዮሽ ለምለም ቂሚዘሽ አትጂ በደል አይሻገር እንትፍ በይ ትፊ ከሐዘን ከምባ ጋር አዲሷ ይጀመር የምትሉ ዳኞች ሰባ ጊዜ ሰባን ፍቅር ሰባኪዎች እስቲ አንጀት ስጡኝ እስቲ አንገት አውሱኝ እንደናንተ ማየት በደሉን ላቅልለው እንደናንተ መስማት ውርደቴን ልቻለው ታሪክ ጥቀሱልኝ ከታሪካችሁ ውስጥ እስቲ አስተምሩኝ ይሄ ይቻል እንደው የወለደ ይፍረደኝ እላለሁኝ ቆሜ እንዳልሰው እሳት እንዳልውጠው ብስናት አበባዮሽ ለምለም አበባዮሽ ለምለም ከዱሩ ታድና ከዶፍ ሁሉ ድና የበቀለችው በጉልቻ ዳጣት ያሳደገችው ብሎ የዘፈነ ጀማ ያዋረደኝ ሽማግሌ አልባ ልጄ የከሰሰኝ እንደኔ የሆነ ማን ነው የሚፈርደኝ የዳመራ የደም ፍቅር